በዓለም የተመዘገቡ የሽብርተኝነት አይነቶች ሃይማኖታዊ ወይም ብሔርተኝነትን ወይም የቀኝ ዘመን ፖለቲካን መነሻ ያደረጉና ጽንፍ የረገጡ አስተሳሰቦች ናቸው። ከናዚ ጀርመን የከረረ ዘረኝነት አንስቶ እስከ ቅርብ ጊዜ ድረስ የሚታየውና ወደ አጥፍቶ መጥፋት ደረጃ የደረሰውን የሙስሊም አክራሪነትን የተመለከትን ከሆነ መነሻቸው ይኸው ማንነትን መገለጫ ካደረጉ መገለጫዎች ጋር የተያዙ ናቸው። ጽንፍ ረገጥ የሆኑ ብሔርተኝነቶች በሐሳብ ሙግት ብቻ ስለማይገደቡ መጨረሻቸው እልቂትና ጥፋት ለመሆኑ ደግሞ በዩጎዝላቪያና በሩዋንዳ የታዩት ዘር ተኮር ጭፍጨፋዎች ዓለም ልጓሙን የበጠሰ ብሔርተኝነት መጨረሻው ምን እንደሚመስል ያየባቸው ክስተቶች ናቸው። ለፖለቲካ ስልጣን ሲባል ብሔርተኛ ፖለቲከኞች የሚጠነሰሱት ጥላቻና መድሎ እያደር ትውልድ ከእውቀት ከታሪክ ከእውነትና ከሰውነት ደረጃን በማራቅ ዲሁማናይዝድ ስለሚያደርግ ውጤቱ በሌላው የሰው ዘር ላይ ጭካኔን የሚያስከትሉ የግፍ እርምጃዎችን ወደ መውሰድና ከተቻለም የሚጠሉትና ዲሁማናይዝድ ወይም ደግሞ በማንነቱ ምክንያት ከሰው ተራ ያወጡትን ሰው ከምድረ ገጽ ለማጥፋት እንቅልፍ አጥቶ ማደርን ያስከትላል። ጤና ይስጥልን የኢትዮ ታይምስ ቤተሰቦች፣ እንዴት አላችሁ? በዚህ መሰናዷችን ልጓሙን የበጠሰውና ከቁጥ ጥር ውጪ የወጣ የመጣው የብሔርተኝነት ስሜት ምን ያህል ማህበረሰባችንን ከእውነትም ከእውቀትም ከታሪክም ከሰውነትም ጭምር እያራቁ መሆኑን የተጠቀሱ ማሳያዎችን የምንመለከት ይሆናል። የጽሑፉ ባለቤት ደግሞ የመብት ተሟጋቹ ያሬድ ኃይለማርያም ናቸው። የመብት ተሟጋቹ ካነሷቸው ማሳያዎች መካከል በቅርቡ በሶሻል ሚዲያ አንዲት ወጣትና በትምህርቱም የዶክትሬት ዲግሪ ያላት ኢትዮጵያዊት ስለ አድዋ ድል ስትጠየቅ የሰጠችው ምላሽ ጽንፍ የያዘ ብሔርተኝነት ከታሪክም ሆነ ከእውቀት አጣልቶ እንደሚያደነቁር ጥሩ ማስረጃ መሆኑ ተጠቅሷል። ይህች ወጣት አድዋ ላይ ኢትዮጵያውያን ጀግኖች ጣሊያንን በውጊያ ማሸነፋቸውን እውነት ነው ብላ አታምንም። ይልቁንም ያ ታሪክ ሰሜናውያን የሀገሪቱ ሰዎች በሐሰት የጻፉት ታሪክ ነው ብላ በጽኑ እንደምታምን በድፍረት መናገሯ ጥላቻ ምን ያህል እንደሚያደነቁር ጥሩ ማሳያ ስለመሆኑም የመብት ተሟጋቹ ያነሳሉ። ተሟጋቹ ይህንን ምሳሌ የጠቀሱት ብሔርተኝነት ሲከርና ልጓሙን ሲበጥስ ከድንቁርና ጋር እንደሚጋባ፣ ድንቁርና የተጫኑ አክራሪ ብሔርተኝነት ደግሞ ሁሌም መገለጫው ጭካኔ፣ ጥላቻና ፍረጃ መሆኑን በማንሳትና አሁናዊ የሀገራችንን ሁኔታ በማነጻጸር ነው። ከናዚ ጀርመን የከረረ ብሔርተኝነት አንስቶ እስከ ቅርብ ጊዜ ድረስ የሚታየውና ወደ አጥፍቶ መጥፋት ደረጃ የደረሰውን የሙስሊም አክራሪነት መነሻቸው ማንነትን መገለጫ ካደረጉ ጉዳዮች ጋር የተያያዙ ስለመሆናቸው የሚገልጹት የመብት ተሟጋቹ ሽብርተኝነት ስለሚያስከትለው ልጓሙን የበጠሰ ብሔርተኝነት በተለይም ባለፉት 6 ዓመታት በኢትዮጵያ የተስተዋለውን ጽንፍ የረገጠን አካሄድ በዝርዝር ያነሳሉ። የገባንበትን ዝግጠት ማሳየትና እንዴት ከዚህ አደጋ መመለስ እንደምንችልም ለመጠቆም ይሞክራሉ። ውድ የቻናላችን ቤተሰቦች በያሬድ ኃይለማርያም የተከተበው እና ኢትዮ ታይምስ ምንም አይነት አቋም ያላይዘበትን ይህንን መሰናዶ እንድትከታተሉ በአክብሮት እንጋብዛለን። አብራችሁን ስለምትሆኑም ከልብ እናመሰግናለን። ብሔርተኛ ፖለቲከኞች ለስልጣን መቆናጠጫና ማሳለጫ ሲሉ የጎነጎኑት በብሶትና በጥላቻ ላይ የተመሰረተው ብሔር ተኮር ፖለቲካችን እያደር ወደ ማህበረሰቡ ውስጥ ሰርጾ በመግባቱ ዛሬ የኢትዮጵያን ህልውና የሚፈታተንበት ደረጃ ላይ ደርሷል። ዛሬ ስለ ኢትዮጵያ አንድነት ማውራት፣ ኢትዮጵያዊ ነኝ ማለት ከብሔርም ሆነ ሌሎች አግላይ መለያዎች ይልቅ ኢትዮጵያን ማስቀደም የሚያስነቅፍበት ጥግ ላይ ደርሰናል። ኢትዮጵያ ትቅደም የአህዳዊነት መገለጫም ተደርጎ በጨፍላቂነት ያስፈርጃል። የዚህ ጽሑፍ ዓላማ ኢትዮጵያዊነትን መስበክ ወይም ለኢትዮጵያዊነት ጥብቅና መቆም ሳይሆን ልጓሙን የበጠሰውና ከቁጥጥር ውጪ እየወጣ የመጣው የብሔርተኝነት ስሜት ምን ያክል ማህበረሰባችንን ከእውነትም ከእውቀትም ከታሪክም ከሰውነትም ጭምር እያራቀው መሆኑን አንዳንድ ማሳያዎችን በመጥቀስ የገባንበትን ዘግጠት ማሳየትና እንዴት ከዚህ አደጋ መመለስ እንደምንችል መጠቆም ነው። ጽንፍ የያዘ አመለካከት ወይም እምነት በአንድ አስተሳሰብ ወይም አንድ ነገር ላይ የኛ እውነት ባልነው ነገር ላይ ብቻ እውቀታችንንም ሆነ ለነገሮች ያለንን መልከታ እንድንገድብ፣ ሌሎች አስተሳሰቦችን እንዳንፈትሽና እንዳንመረምር፣ በጭፍን እንድንቀበል እንድናምንና በጭፍን እንድንጠላና እንድናወግዝ ያስገድደናል። ይህ አይነቱ በአንድ እውነት ወይም በእውቀት ያልተፈተሸ አስተሳሰብ የመቁረብ ያህል የምንይዘው አቋም ሃይማኖታዊ ወይም ብሔር
ብሔር ተኮር ከሆኑ ማንነቶች ጋር ሲገናኝ ብዙን ጊዜ መዳረሻው ጥፋት ይሆናል። ሽብርተኝነት መወለጃው የጽንፈኝነት አመለካከት ነው። በዓለም የተመዘገቡ የሽብርተኝነት አይነቶች ሃይማኖታዊ ወይም ብሔርተኝነትን ወይም የቀኝ ዘመን ፖለቲካን መነሻ ያደረጉና ጽንፍ የረገጡ አስተሳሰቦች ናቸው። ከናዚ ጀርመን የከረረ ዘረኝነት አንስቶ እስከ ቅርብ ጊዜ ድረስ የሚታየውና ወደ አጥፍቶ መጥፋት ደረጃ የደረሰውን የሙስሊም አክራሪነትን የተመለከተን ከሆነ መነሻቸው ይኸው ማንነትን መገለጫ ካደረጉ መገለጫዎች ጋር የተያዙ ናቸው። ጽንፍ ረገጥ የሆኑ ብሔርተኝነቶች በሐሳብ ሙግት ብቻ ስለማይገደቡ መጨረሻቸው እልቂትና ጥፋት ለመሆኑ ደግሞ በዩጎዝላቪያና በሩዋንዳ የታዩት ዘር ተኮር ጭፍጨፋዎች ዓለም ልጓሙን የበጠሰ ብሔርተኝነት መጨረሻው ምን እንደሚመስል ያየባቸው ክስተቶች ናቸው። ለፖለቲካ ስልጣን ሲባል ብሔርተኛ ፖለቲከኞች የሚጠነሰሱት ጥላቻና መድሎ እያደር ትውልድን ከውቀት ከታሪክ ከእውነትና ከሰውነት ደረጃን በማራቅ ዲሁማናይዝድ ስለሚያደርግ ውጤቱ በሌላው የሰው ዘር ላይ ጭካኔን የሚያስከትሉ የግፍ እርምጃዎችን ወደ መውሰድና ከተቻለም የሚጠሉትና ዲሁማናይዝድ ወይም ደግሞ በማንነቱ ምክንያት ከሰው ተራ ያወጡትን ሰው ከምድረ ገጽ ለማጥፋት እንቅልፋቶ ማደርን ያስከትላል። አንድ ሰው በአንድ አስተሳሰብ ላይ ጽንፍ ከያዘ አእምሮ የተዘጋ ስለሚሆን እሱ ካመነበት ወይም ትክክል ነው ብሎ ከሚያ ስበው ነገሮች ያሉ ነገሮች ሁሉ የተወገዙ እውነትነት የሌላቸው የተሳሳቱ አድርጎ ስለሚቆጠር ለመማር ለመስማት ለመመራመርና ስለሌሎች እውነት ለማወቅ ፍላጎት አይኖርም። ይህ አይነት ሰው አንድ ጥግ ቆሞ በያዛት ትንሽ መነጽር ዓለምን ሁሉ ለማየት የሚለፋ ሰው ስለሆነ ዕውቀቱም አውነቱም በዚያው ለክ የተገደበ ነው። ብሔርተኝነት ሲከረና ልጓሙን ሲበጥስ ከድንቁርና ጋር ይጋባል። ድንቁርና የተጫነው አክራሪ ብሔርተኝነት ሁሌም መገለጫው ጭካኔ ጥላቻና ፍረጃ ነው። ከዚያ ከታሪክ ከዕውቀትም ከሰውም ጋር ሲላተም ይኖራል። በቅርቡ በሶሻል ሚዲያ አንዲት ወጣትና በትምህርቱም የገፋች በስደት የምትኖር ኢትዮጵያዊት ስለ አድዋ ድል ስትጠየቅ የሰጠችው ምላሽ ጽንፍ የያዘ ብሔርተኝነት ከታሪክም ሆነ ከዕውቀት አጣልቶ እንደሚያደነቁር ጥሩ ማሳያ ትመስለኛለች። ይህች የዶክትሬት ማዕረግ ያላት ወጣት ኢትዮጵያዊት አድዋ ላይ ኢትዮጵያውያን ጀግኖች ጣሊያንን በውጊያ ማሸነፋቸውን እውነት ነው ብላ አታምንም። ያ ታሪክ ሰሜናውያን የሀገሪቱ ሰዎች በሐሰት የጻፉት ታሪክ ነው ብላ በጽኑ እንደምታምን በድፍረት ትናገራለች። የአድዋ ታሪክ ለሷ የሰሜኑ ነገስታት ራሳቸውን ለመካብ ያጻፉት የውሸት ትርክት ነው። ይህች የዶክትሬት ማዕረግ የተሸከመች ወጣት አንድም የታሪክ መጻሕፍትን እንዳላነበበች ካንደበቷ ያስታውቃል። አድዋ የጥቂት ብሔሮች ታሪክ ነው ከሚል በፈቃደኝነት የመደንቆር መንገድን እንደተከተለች አንዳንድ የምትጠቅሳቸው ነገሮች ያሳብቁባታል። ጥላቻ ምን ያህል እንደሚያደነቁር ጥሩ ማሳያም ነች። ኢትዮጵያም ዛሬ በአክራሪ ብሔርተኝነትና ልጓማቸውን በበጠሱ ብሔርተኞች እየታመሰች ያለችበት አስፈሪ ሁኔታ ውስጥ መግባቷን የሚያመላክቱ በርካታ ክስተቶችን እያስተናገደች ነው። ከዚህ በፊት ደጋግሜ በጻፍኳቸው ጽሑፎች ላይ ላለፉት 30 ዓመታት በብሔርተኛ ፖለቲከኞች የተረጨው ማንነት ተኮር የሆነው ጥላቻና የሐሰት ትርክቶችንም እንደ ስልት የተጠቀመው የብሔር ተኮር ፖለቲካችን አንድ የ30 ዓመት ጎልማሳ ትውልድን አፍርቷል። ይህ ትውልድ ብሔሩን ጠርቶ አገሩን የማይደግም የራሱን መንደር አገሩ አድርጎ የሚያስብ የኔ ከሚለው ብሔር ወይም የሃይማኖት ተጋሪ ውጪ ለሌላው ኢትዮጵያዊ ጥሩ መልከታ የሌለው በፍረጃ ላይና በካድሬዎች ትርክት በተለካ ዕውቀቱ ከእውነትና ከታሪክም የተጣላ ምርምር ንባብና ስልጡን ውይይትን የሚፈራ ድንቁርና የተጫጫ ነው። እንዲሁም የፖለቲካ ማህበራዊ ሃይማኖታዊና ሌሎች መድረኮችን ተቆጣጥሮ ነጋጠባ ጥላቻን ብቻ የሚሰብክ አስፈሪ ትውልድ ተፈጥሯል። ባለፉት ጥቂት ዓመታት ኢትዮጵያ ውስጥ በሁሉም ክልሎች አንዳችን በሌላችን ላይ ያሳየነው ጭካኔ፣ በእያንዳንዱ ብሔር ላይ የተወረወሩ የጥላቻ ንግግሮች፣ ስድቦች፣ ፍረጃዎችና ማንቋሸሾች እነዋልልኝ የብሔረሰቦች እስር ቤት ያሏት ሀገር ዛሬ እነሱ በዘሩት የብሔርተኝነት መርዝ ብሔርተኞች እርስ በእርስ የሚጠፋፉባት፣ በማንነት ላይ ያነጣጠረ ፍጅት የሚፈጸምባት፣ ሁሉንም ብሔሮች የአደጋ
ቀጠና ውስጥ የጨመረች አስቸጋሪ ሀገር አድርጓታል። ሰዎች በማነታቸው የሚሳደዱባት፣ የሚፈናቀሉባት፣ ቤታቸው በላያቸው ላይ የሚፈርሰው፣ ወጣቶች የሰው አንገትን ቀልተው የእርጉዝን ሆድ ቀደው ሰው ዘግዝቀው ሰቅለው ሰውን ከነነፍሱ አቃጥለው በደቦ እየደበደቡ ራሳቸውን ቪዲዮ ቀርጸው በኩራት ለህዝብ በማህበራዊ ድረገጾች ላይ የሚያጋሩት የሃይነቱ ሰይጣናዊ የጭካኔ ተግባር እንደ ትክክለኛ የሚያኮራ እርምጃ እንዲቆጥሩ ያደረጋቸው ይህ በውስጣቸው የተዘራው የጥላቻ መርዝ ራሳቸውንም ሆነ በማንነቱ ለይተው የሚያጠቁትን ሰው ከሰውነት ተራውጥተው ወይም ዲሁማናይዝድ አድርገው እንዲያስቡ በሚያስችል መልኩ አምሯቸው በብሔር አክራሪነት ስለተቃኘ ብቻ ነው። እነዚህ አይነት ሰዎች ሁኔታዎች ባመቻቸው ጊዜና ቦታዎች ሁሉም ከሰው ተራውጥተው በፈረጁት ማህበረሰብ ላይ ጥላቻን ከመዝራት፣ ከማዋረድ፣ ከመስደብና ጭካኔ በተሞላው አኳኋን ከመግደል ወይም ከመጉዳት አይመለሱም። በቅርቡ በማህበራዊ ድረገጾች ሲጋሩ የምናያቸው የተለያዩ ማህበረሰቦችን እጅግ አጸያፊ በሚባልና ለጥቃት በሚያጋልጥ መልኩ የሚደረጉ ስድቦችና የጥላቻ ንግግሮች አንድን ሰው በማንነቱ ብቻ ፈርጆ በደቦ በመደብደብና ሌሎች መሰል ተግባራት ቀጣዩን የሀገራችንን ፈተናዎችን ማመላከቻዎች ናቸው። የዘር ፍረጃ ፖለቲካ ከጥቂቶችና ከፖለቲከኞች አእምሮ አልፎና ወጥቶ ወደ ማህበረ ሰቡ ከተሰራጨ በተለይም በታዳጊው ወጣት ዘንድ ቅቡልነትን ካገኘ የዛ ሀገር መጻኢ ዕድል ምን ሊሆን እንደሚችል መገመት ቀላል ነው። በዚሁ ሳምንት በማህበራዊ ድረገጾች ሲዘዋወር ያየሁት አንድን በእድሜ ጠና ያሉ ሰው ወጣቶች ከበው በዱላ እየደበደቡና እየረገጡ ያደረጉት አስነዋሪ ድርጊትም እንዲሁ ያለንበትን አስፈሪ ሁኔታ ማሳያ ነው። ከሶስት አመት በፊትም በጎጃም ሞጣ አካባቢ መስጊድ ያቃጠሉ የጨፈሩ ወጣቶች በሻሸመኔ አንድ ሽማግሌ ሼህ መስጊድ ውስጥ ያሯሯጡ ሲደበድቡ የነበሩ ወጣቶች በኦሮሚያ አንድን የኦርቶዶክስ ቄስ ከታሰሩበት ክፍል አውጥተውና ሱሪያቸውን አስወልቀው ግብረ ሰዶም ሊፈጽሙባቸው ሙከራ ያደረጉ ወጣት ፖሊሶችና ሌሎችም አንድ ሺህ ምሳሌዎችን መጥቀስ ይችላሉ። ሀገራችን ያለችበትን አደገኛ ሁኔታ ብቻ ሳይሆን እነዚህ ጉዳዮች የሚያመላክቱት ጽንፍ የያዘ ብሔርተኝነት በማህበረሰቡ ውስጥ አዲስ ደባል ስብዕናን እየፈጠረ መምጣቱንም ማሳያዎች ናቸው። አንድ ነውረኛ ብሔርተኛ ድፍን የኦሮሞን፣ የአማራን፣ የትግራይን፣ የጉራጌን፣ የወላይታን፣ የሲዳማን፣ የአኙዋክን፣ የኑዌርን፣ የአፋርን ወዘተ ወይም የኦርቶዶክስ፣ የእስልምና ወይም ሌሎች ሃይማኖት ተከታዮችንና ህዝብን በጥላቻ ያነሳ ሲሰድብ፣ ሲያዋርድና ሲያንጓጥጥ የሚውልን ሰው የማይቀጣ መንግስትና ማህበረሰብ መኖሩ በራሱ ያለንበትን አደጋ የከፋ ያደርገዋል። ጽሁፌን ለመቋጨት ብሔርተኝነትም ሆነ በሌሎች ማናቸውም አስተሳሰቦች ራስን መፈረጅ፣ መግለጽና የራስ መለያ ማድረግ መብት ነው። ነገር ግን ጽንፍ በመያዝ ሌሎችን ማግለል፣ ለአደጋ ማጋለጥ፣ በጭካኔ መንፈስ መጉዳትና ማጥቃት፣ ማንቋሸሽና መዝለፍ ግን መብት ካለመሆኑም በላይ በወንጀል የሚያስቀጣም ተግባር ነው። ደረጃው እየከፋም ሲመጣ በዓለም አቀፍ ደረጃ ወደሚያስቀጡ የወንጀል ተግባራት ይከታል። አገርን ያወድማል። እርስ በርስ እንድንጠላላ፣ እንድንፈራራና አንዳችን ለአንዳችን ስጋት እንድንሆንም ያደርጋል። እያደረም ወደ ሽብርተኝነትና ሌሎችን በጥላቻ ተነስቶ የማጥቃት ሲበረታም ወደ ዘር ማጥራትና የዘር ፍጅት ያድጋል። እነዚህ አደጋዎች ኢትዮጵያ ውስጥ ምልክቶችን ማሳየት ከጀመሩ አመታት ተቆጥረዋል። ዩጎስላቪያና ሩዋንዳ ከደረሱበት ጥግስ አንደርስ ለመመለስ ግን እድሉ አለን። ውድ ቤተሰቦቻችን፣ በመብት ተሟጋቹ ያሬድ ኃይለ ማርያም የተከተበውና ወደ እናንተ ያደረስነው መሰናዷችን ያደመጣችሁትን ይመስል ነበር። ስለ ቆይታችሁ ከልብ እናመሰግናለን። በቀጣይ በሌሎች መሰናዶች እስክንገናኝ ቸር ቆዩን።